የስፔኑ የእግር ኳስ ፌዴሬሽን ፕሬዚዳንት ስራ መልቀቅ፣ ኔይማር ደግሞ ሪከርድ የሰበረበትን ጎል ማግባት፣ ከዛ በተጨማሪ ደግሞ አንቶኒ ሰሞኑን የሚወራበት ወሬ ያለ አይደለ በቀድሞ ፍቅረኛው፣ እነዚህን ዜናዎች የተለያዩ በእንግሊዝኛ ቋንቋ የሚሰራጩ ዜናዎች እንዴት አድርገው ያው እነዚህን ዜናዎች በእንግሊዝኛ እንደዘገቡት ለመመልከት እንሞክራለን። ስለዚህ ጉድ ሞርኒንግ ኤቭሪዋን፣ እንደምን አድራችኋል? ዌልካም ኢፍ ዚስ ኢዝ ናት ዮር ፈርስት ታይም ዌልካም ባክ። ከዛ በተጨማሪ መልካም አዲስ ዓመት፣ ሃፒ ኒው ይር። እስኪ ከአንቶኒ ወሬ እንጀምር። አንቶኒ ያው የቀረበበትን ክስ ሰምታችሁ ሊሆን ይችላል። ለማንኛውም እሱ ምንድን ያደረገው መጀመሪያ ሁይዝ አንቶኒ ሂዝ ማን ዩናይትድ ዊንገር። አሁን እዚህ ጋር ዊንግ የሚለውን ከተመለከታችሁ ዊንግ ክንፍ ማለት አይደለም። ዊንገር ደግሞ የምንለው በእግር ኳስ ጨዋታ ጊዜ ክንፍ ላይ የሚጫወተው ተጫዋች ነው። ስለዚህ በክንፍ በኩል የሚጫወቱት ተጫዋቾች፣ በስተቀኝም ሆነ በስተግራ የሚጫወቱት ተጫዋቾች ዊንገር ይባላሉ። ስለዚህ አንቶኒ ወይም ደግሞ የማንቸስተር ዩናይትዱ ተጫዋች ዊንገር ወይም የክንፍ ተጫዋች መሆኑን ከዚህ መረዳት እንችላለን። ስለዚህ እሱ የቀረቡበትን አሉባልታዎች ዲናይ አርጓል ነው የሚለን። ሂ ዲናይስ አሳልት አሌጌሽን። ስለዚህ አሳልቱን አሌጌሽን የሚሉትን ሁለቱን ቃላት በለይተን እንመለከታቸዋለን በቀጣዩ ገጽ። ስለዚህ የሆነ ነገር ለምሳሌ እንደዚህ አይነት ጥፋት አጥፍተሃል ወይም እንደዚህ አርገሃል አርገሻል ተብላችሁ ሰዎች ሲወቅሷችሁ ድናይ ካደረጋችሁት ኖ አላደረግኩትም እያላችሁ ነው። ስለዚህ አንቶኒ ምን አደረገ? ሂ ድናይስ አሳልት አሊጌሽን ማለት ነው። አሁን በዚህ መሰረት አንቶኒ ኢዝ ቴኪንግ ኤ ሊቭ ኦፍ አብሰንስ የሚለውን የሰማ ነው። ሊቭ ኦፍ አብሰንስ ምን መሰላችሁ? ለምሳሌ ከስራ ተፈቅዶላችሁ ስቀሩ ዩ ቱክ ኤ ሊቭ ኦፍ አብሰንስ ተብሎ ተረጎም ይችላል። ስለዚህ በዚህን ሰዓት ላይ አንቶኒ እግር ኳስ ተጫዋች ስለሆነ ያው ስራው ለአንዱ ለማንቸስተር ዩናይትድ መጫወት አይደለም። ስለዚህ ለማንቸስተር ዩናይትድ እንዳይጫወት ፍቃድ ላይ እንደሆነ አድርጋችሁ ልትረዱ ትችላላችሁ። ስለዚህ ሂስ ቴኪንግ ሊቭ ኦፍ አብሰንስ በምን ምክንያት ወይም ምንን ተከትሎ ነው እሱ አሁን ፍቃድ ላይ የሆነው ወይም የማይጫወተው? ፎሎዊንግ ተከትሎ እንደማለት ነው። ፎሎዊንግ አሌጌሽንስ ኦፍ አሳልትስ። አሁን በቅድሚያ አሳልት የሚለውን እንመልከተው። አሳልት ጥቃት ተብሎ ሊተረጎም ይችላል። ለምሳሌ ሴክሹዋል አሳልት ከተባ ለምሳሌ ጾታዊ ጥቃት እንደማለት ነው። ለምሳሌ ሴት ልጅ ስትደፈር አለ አይደለ? ያ ሴክሹዋል አሳልት ይባላል። ከዛ ደግሞ ለምሳሌ ፊዚካል አሳልት ከተባለ ደግሞ ሰው ከደበደባችሁ ያም አሳልት ነው። ስለዚህ እነዛ ጥቃቶች አሳልት በመባል ይተረጎማሉ። እና አሁን እሱ የቀረበበት አሉባልታ ምንድን ነው? አሊጌሽን ነው ይለናል። እና ክስ አይደለም ኦፊሻሊ፣ ቢያንስ እኔ ይህንን እስክሰራው ድረስ ኦፊሻሊ አልተከሰሰም። ስለዚህ አሊጌሽን ከክስ የሚለየው በምንድን ነው? አክቹዋሊ ከክስ የሚለየው ሳይሆን ለምሳሌ ሰዎች እከሌ እኮ እንደዚህ አርጓል እንደዛ አርጓል ምናምን ብለው ሊያወሩ ይችላሉ። ከዛ ግን ማስረጃ ከሌላቸው ያ ዝም ብሎ አሉባልታ ነው እንደማለት ነው። እና በዚህ አሳልት አሊጌሽን ምክንያት ያ አሊጌሽን ምንድን ነው የሆነው? ኢት ዋዝ ሜድ አጌንስት ሂም። ስለዚህ አጌንስት ከእናንተ ተቃራኒ እንደማለት ነው። እና እነዚህ ምንድን ነው እሱ ያው ጥቃት አድርሷል ተብሎ እሱ ላይ ክስ ስለቀረበበት በዛም ምክንያት ሂስ ቴኪንግ ኤ ሊቭ ኦፍ አብሰንስ፣ እሱ ያው እንደማይጫወት ወይም ፍቃድ ላይ እንደሆነ አድርገን እንድናስበው ነው ይሄ ዜና የቀረበው። ሚዲያ ቃለ መጠይቅ ሳያደርግ ነበረ። በዛም ምንድን ያለው አይ ኔቨር ኔቨር፣ በፍጹም ማለት ነው። አይ ኔቨር አታክድ፣ አታክ ማድረግ ማለት ሰዎችን መተናኮል ተብሎ ሊተረጎም ይችላል። ስለዚህ አንቶኒ ምንድን ነው እያለ ያለው? አይ ኔቨር አታክድ፣ ማንንም አታክ አላረግኩኝም እያለ ነው፣ ወይም አልተተናኮልኩኝም ማንን። አይ ኔቨር አታክድ ኤኒ ወመን። ወመን ሴት ማለት ሲሆን ኤኒ ማንኛዋንም ሴት እንደማለት ነው። ስለዚህ አይ ኔቨር አታክድ ኤኒ ወመን፣ ማንኛዋንም ሴት ምንም ያው አሳልት አላደረግኩኝም። ኤንድ እናም ደ ትሩዝ ይለናል። ትሩዝ እውነት ነው። ስለዚህ ደ ትሩዝ እውነቱ፣ ኢት ዊል ካም አውት እውነቱ ይወጣል ማለቱ ነው። የአንቶኒን ዜና እዚህ ጋር እንቋጭ። እዚህ ጋር የምትመለከቷት እግር ኳስ ተጫዋች ጄኒ ሄርሞሶ ትባላለች። ጄኒ ሄርሞሶ በስፔን ባለ በዘንድሮ የዓለም ዋንጫ ያው ዋንጫውን በበላችበት ጊዜ የቀድሞ የስፔን የእግር ኳስ ፌዴሬሽን ፕሬዚዳንት ሉዊስ ራቢያሌስ ያው እሱ ስሟት ነበር። ሂ ኪስድ ሄር። ስለዚህ ትኪስ ሰሟን መሳም ነው ስሟት። ከዛ በጣም ብዙ ያው ተቃውሞች ሲቀርቡበት ነበረ። ያንን ተከትሎም እሱ ምን አረገ? ሪዛይን ያደረገ ማለት ነው። ስለዚህ ሉዊስ ሩቢያሌስ ሪዛይን ሲሉን ስራው እንደለቀቀ ነው የሚነግሩን። የትኛውን ስራው? አስ ፕሬዚደንት ኦፍ ስፓኒሽ ኤፍኤ ኦቨር ጄኒ ሄርሞሶ ኪስ። በጄኒ ሄርሞሶ ያው እሷን ስለ ሳማት በዛ ምክንያት አሁን እዚህ ጋር ኦቨርን ቢካዝ ኦፍ ብላችሁ ልትተረጉሙ ትችላላችሁ። ስለዚህ በዛ ምክንያት ምን አደረገ? ሂ ሪዛይንድ ማለት ነው። ሪዛይን አድርጓል ወይም ስራ መልቀቁን ነው እዚህ ጋር ይሄ ዜና የሚነግረን።
need Neymar Junior yozi background la yemittemelekatut ye Brazilu tachwaach sihon Neymar Junior mindin yaderegaw he breaks break madreg malet yonen neger mesber no selezi bezin gize sebero mindinno he breaks pele silanal ahun ezi ga apostrophe esu itayachuhal adelle apostrophe esu ye yemil turgum inoron ye kelinda malet no ahun ezi ga yema pele siya pele ye pele nimen all time yemen gize unda malet no all time scoring record for Brazil. So let's see, Brazil, he Neymar himself on goals, kya gawa dress on ball, as kala ne pesa dress, kya gawa dress. Pele na para ye Brazil, yemin gizyom kafteng ag gawa gbi. Kazak Neymar Jr. he broke that record. Malas no yanan record enda sa peronu bezi kamyaro. Arun video ndo dera shu tasfarar kalo in kazabet jamari. This is I'm probably going to upload this on a new channel. At this channel, I know he didn't upload a matter ago because I got two strikes. Yeah, I'm originally channel night and I had to start another channel. Like, great. Me now. Anyway, I hope you guys enjoyed today's video. It's our video and do that out father. Let me know if you like the video. Video on code that out choose nagaring and give me your comments. Yeah, lot to namaste. It's best. Welcome back. And you know, welcome back to summits.